ይትባረክ እግዚአብሔር አምላከ አበዊነ ወአምላክነ ወአምላከ ኩሉ ፍጥረታት ለዛብፃአነ መሃበ አልቦ ሀበቦ መሃበ ድቅድቅ ጽልመት ሀበ ግሩም ብርሃን ካንተ ጋር በወጣሁበት አልወደኩበት ካንተ ጋር በተጓዝኩበት ሳቄን ተነጥቄ ነበረ አስመለስኩት ድል አገኘሁ አሸነፍኩኝ አንተን ይዤ መች ወደኩኝ በክንዶች እሁድ ለታ እኮ ስታስደስሽ እና ቆየሽ ሆድዬ ተፈታ እያልሽ ተፈታ በቀባቲ እኔ ንገራት አንተ እያለች በላት አጨብጭ በላት አጨብጭ በላት አንተ እያለ አይደለ እሺ ምን አዲስ ነገር አለ እንዴ ነበር ሳምንቱ እግዚአብሔርን አንዴ አመስግኑልኝ ደና እግዚአብሔር ይመስገን እግዚአብሔር ይመስገን በጣም ደስ ብሎኛል በጣም የሚገርም ስራ ነው የተሰራው በእኔ እግዚአብሔር እኔን ከአረንቋ ከተዘፈቅኩበት ነው ያወጣኝ ካውላላ ሜዳ እግዚአብሔር ክብሩ ይስፋ እና ያው በጣም እቺ ሳምንት የንስሐዬ ሱባኤ ጊዜ የነበረች በጣም ደስ ብሎኝ በእንባ የቆየሁባት በደስታ እንባ በጣም የቆየሁባት ሳምንትና በጣም ደስ ብሎኝ መፈታቴን በጣም የሚያስገርም ትልቅ ደስታ በውስጤ ፈሷል የህይወትን ውሃ ዘላለማዊውን የህይወት ውሃ ኢየሱስን ስላገኘሁ ደስ ብሎኛል ደስ ብሎኛል አንድ ነገር ልናገር በግዕዝ ይትባረክ እግዚአብሔር አምላከ አበዊነ ወአምላክነ ወአምላከ ኩሉ ፍጥረታት ለዛብፃአነ መሃበ አልቦ ሀበቦ መሃበ ድቅድቅ ጽልመት ሀበ ግሩም ብርሃን ክብር ለእግዚአብሔር የአባቶቻችን አምላክ የኛም አምላክ የሁሉ ፍጥረታት አምላክ እግዚአብሔር ስሙ የተመሰገነ ይሁን የተባረከ ይሁን ማለት ነው ከድግድግ ጸለማ ወደሚደነቅ ብርሃን ስላመጣ ስሙ የተባረከ የተመሰገነ ይሁን በጣም ደስ ብሎኛል ከቃላት በላይ ምንናገረው በቃ የሆነ አለ ብዙ በውስጤ ግን ከደስታ አንጻር እንዴት ምን ልሆን እግዚአብሔር ይመስገን ጓደኞች ቪዲዮን አዩ አዎ አይተዋል ሁሉ ምን አሉ ያው ከስንት አመት በፊት የደወለው ይደውላል ሜሴጅ በስድብ የሚሳደበው ይሳደባል አንድ ሺህ ስልክ ይደወላል አላነሳው አንድም ስልክ አላነሳው ማውቃቸው ጴንጤ ከሆነ ሰው ውጪ አላነሳው ደስ ብሎት የሚደውለውን አንስቼ አሜን ብዬ እቀበላለሁ ለስድብና ሜሴጅ የሚጽፉትንም አልመለስኩም ለአንዲት ልጅ መብራህን እንደዚህ ታርገ ምናምን ስትል እንዳትመለስ አለችኝ አልመለስኩም ተውኩ ከዚህ በኋላ አምላኬንና ባለቤቴን ፓስተሬን እሰማለሁ ሁሉን እቀበላለሁ አንተ አንደኛ አንተ አንደኛ ይሄ በመገለጥ ነው ወደ አንተ የመጣው እግዚአብሔርን ስማ ሚስተን ስማ ፓስተርን ስማ ከዚህ ውጪ ሌላ እንዳሰማ ዲያቆን አልነበርክም ለሚሉ ሰዎች ምንድነው ያለ መልስ አለኝ ብዙ መልስ አለኝ ምን አለ በዚያች ቤተክርስቲያን የነበረ የስልጣን የክህነት ወረቀትም አለኝ መታወቂያም አለኝ በፎቶም ብዙ ነገሮች አሉ ያው እኔ መልቀቅ ስላልፈለኩ ነው ዝም ብዬ እንትን አልኩ ይውጣላቸው እስቲ ያው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቤተክህነት የክህነት ምስክር ወረቀት የሚል ሙሉ ስም አንሙት ወንዴ የትውልድ ዘመን 1982 ኢትዮጵያዊ የተቀበልኩበት ሀገረ ስብከት ምስራቅ ወለጋ ላይ ነው ጎጃም ተምረን ቤተሰብ ያው በስራ ጉዳይ ወደ ወለጋ መጣን እዛ ነው ያደግነው እኛ ነቀምት ዙሪያ ለዛ ነቀምት ነው የተቀበልኩት ያው የሰጠ ጳጳስ ብፁዕ አቡነ ያሬድ ይባላሉ ከሳቸው እጅ ነው የተቀበልከው ድቅን ነው ከሳቸው እጅ ነው የተቀበልኩት እሺ ምን ተሰማሽ እናት አለም ሆድዬ ሲፈታ ምን ተሰማሽ
ነበር እኔ ልቅሶ አያምርብኝም የሳቅ ባለቤት ነኝ መምህሮቼ ያቆኛል ፍኖት ሰላም ነው ተወልጄ ያደኩት ጁኒየር ትምህርት ቤት ሁሉም ሰው በሳቄ ነው የሚያቀኝ ግን ደስታዬን ተነጥቄ ነበረ ሳቄን ተነጥቄ ነበረ አስመለስኩት ኢየሱስ ጌታ ነው ገና የምርኮ ዘመኔን አመጣዋለሁ ኢየሱስ ጌታ ነው ሃሌሉያ እሱ ማለት ነው ባንድ ጁ ጊዮርጊስ ጠርሙስ ባንድ ጁ ሽጉጡን ነው ሁለት ቀን በቃ አትወጣም ጓደኞች ጀማው ተበትኗል በጣም ተናዳችሁብኛ አላቃለሁ አሁንም ደግመዋለሁ ለምን ደስታዬን ማጣጣም ስላለብኝ እኔ ዳንኪራ ቤት አይደለም ባሌን ከዚህ በኋላ የምታገኙት ቸርች ላይ ነው ኢየሱስ ጌታ ነው ከዚህ በኋላ ሽጉጥ ሳይሆን መጽሐፍ ቅዱስ ጊዮርጊስ ሳይሆን መጽሐፍ ቅዱስ ወንጌሉ ገና ከውስጥ ያለው ይወጣል እሱ መልካም ሞሲሳ ይባላል ምስክርነት መጣለሁ ብሎኝ ነበር እሱ በሚናገረው በሱ አንደበት ጤንጤ የሆነ አይጠገምም አንደበቱ በቁመት ወይም በሳይዙ እንዳትለኩት በጣም ነው የሚወጣ ቃሉ ገና ይወጣል አደኛ ነሽ አንቺ በጣም አደኛ ነሽ አጨብጭቡላት አንድ ጊዜ አጨብጭ አደኛ ነሽ ጀማው ተበሳጨ በኢየሱስ ስም የመጀመሪያ ልጄን እርጉዝ ነው ሰዳንኪራ ቤት ሲወስዱት የነበረ ትላንትና ደወሉ በ9 አመታቸው ማለት ነው የተበተነው በሙሉ አሳፈርከን የሚለው በሙሉ ያኮራቸው አላታፍሩም እናንተም ትመጣላችሁ አታፍሩም ከዚህ በኋላ መጽሐፍ ቅዱስን ገና እናንተ እኮ በታሪክ ነው የምታውቁት በእውነት ታገኙታላችሁ ከዚህ በኋላ ደስ ብሎኛል በጣም ነው ደስ ያለኝ ደስ ብሎኛል ሌሎች የምታቆኝ እሱንም ዮኒ ድራማውን ሰራላላችሁት ምንም አንሙት መፈታት ስላለበት ነው እዚህ መድረክ ለመጀመሪያ ቀን የዛሬ ሳምንት የመጣ ነው ሶሪ ጀማው ተፈቷል እግዚአብሔር ደሞ ወደ ቤቱ ጠርቶታል አመሰግናለሁ ደስ ብሎኛል በጣም በቂ መልስ መልሰልኛል አንድ ሳምንት ጥሩ ጊዜ አሳልፋል መልክ ራሱ ይገርማል ጭፍግግ ያለው ነገር ተለቋል አሁን በሉ ቻው ወዳችኋለሁ ካንተ ጋር በተጓዝንበት አልከሰርኩበት ካንተ ጋር በወጣውበት አልወደኩበት